Aku di badan tak makan labu su. Wajah kusana hadiah. Let's go. Ape hore. Ado lo kicho. Ape hore. Ape hore. Ape hore. Ape hore. Ape hore. Yahudi, Yahudi, who Yahudi, Yahudi, Yahudi. ወይኔ በረከት ገበሬው አኔ ሀብይ ወጥ አሽካናው ልጅባቸው መጣ ዋው ጋይስ ገብተናል እንግዲህ እንደምታዩት በሃውዲ ባል ዛሬ ዌብ አድርገው ያሳመሩን ፌስ ዲዛይን በጣም ነው የምናመሰግነው ፌስ ዲዛይን የተለያዩ አልባሳትን በመስራት ይታወቃሉ አፍሪካን ድሬስ እነዚህ ባህላዊ ልብሶች እና የተለያዩ ዲዛይን ያደርጋሉ በተለያየ መንገድ ሀገር ወጡ ህድሞችን የሚያመለክተው እና እነሱ ተሳስበው አንድ ላይ የሚያከብሩት ባል ስለሆነ አሁን በፌስ ዲዛይን ላይ ነው ወደ አውዲ ፌስቲቫል እየገባን እንገኛለን አባይ ሃይዳን ተቆ ከክሞ ለከመን እች ቀየረከም እንጀን ሞያውምነ ከበሞ ለከሚስ ኩነ ሉውንዲን ጉዳራ ነስም ከስ ሚሽንሳም ተንደደ ሀዲ ደናም ላንድሞ ጎኒሞ ወራዲሞ አንጓለ ወራነ ለንዲች ጎሱም ይታኑ አይተን ተሰረበጋን ጎሽን ቻልሲ ሰው እሰምት ታውሽ ቆኒ ምሄም ሰው ጋሙ ባአሉ ሙስሊም ክርስቲያን ሁሉ አንድ ላይ በመሆን ተሰባስበን የምናከብረው ዋል ሲሆን አሁን ደግሞ ወደ ባአሉ ገብተናል እና በጣም የሚያምርና ደስ የሚያሰኝ ሆኖ አግኝተናል ከኛ ጋር ሁሉ ተከታተሉ አላህ ዲባል በሰላም አደረሰ እንኳን አብሮ አደረሰ ባአሉ እንዴት ነው ባአሉ ጥሩ ነው እንግዲህ ይሄ ያዲያ ይሄር ዘመን መለወጫ ነው ያወረ እንደሚታወቀው ይባል ላዲያ ሄር ብዙ ትሩፋት አለው በተለይ በዚህ ባል ሰዎች የሚታረቁበት ወደ አካባቢያቸው የሚመለሱበት ደካማ የሚረዳበት ባል ሂንኪድ ሞለኩ ባል ቤት ያያችሁት ደናሞ ሪስ ደናሞ ኪድ ኪድ ዘሪቶ ካሬሪ አቲዋል ዋር ዋር ለንዲቺ ዋሪ ዋሪ ሀበያ ፍስኮ ይማስ ሀበያ ፍስኮ ሀበይ መግረባ ፍስኮ ጋሽ አልመጣኩ ሱማም ለንቢቱ ሱሚ ሱሊ ሲረም ደናሙ ሰንደን ታለለ ይልሻል ያ ሰላም አንቺና ገበጀነት ገበቁ አቲም ወርቃማ ስራሽን ድንቃማ ሰላም ተፈጥሮሽ ድንቅ ነው አበሻነሽ ይልሻል ሁን እንዳሻሽ ገለጠው ካላይ የምትመለከቱት ጀመራ ጦምቦላ ይባላል ባዲያ ባህል የሰኔ ሆያው ወዳ የየኔ ሆያው የሰኔ ዋልሙ ሆያው ዋይሳ ጉንጉሞ ሆያው አባይ የንቼ ሆያው ሁሉም ሞሌ ሆያው መለም በደሽላ ሆያው አባይ የንቼ ሆያው ትማሬ ገቡሪ ሆያው ልድነኔ ኮ ሆያው የመጀመሪያ ጊዜ ነው ይመስለኛል ለዚህ ከበርና
ያው ቆንጆ ነው አሪፍ ነገር ያያየን ነው አራግዳናሚስ ያው ዲ ኦጎዳ አዲግና ፈራ ይግንሶሞል ኔሶዲም አዲግዳናሜው ተም ሚሳ ዲዩዋ ጉዲሲ ምንኔ ሐራም ምንኔ ከየፊንሳ እንኳን ላይ ወዴ ባል በሰላም አመሰግናለሁ እንኳን እናንተም በሰላም ወደኛ ተቀላቀላችሁ አምሮብሻል ባይዘይ አመሰግናለሁ አለባበስሽ ምን እንደሆነ የሚገልጽ እንዲ አምሮብኛ መጣውት እንግዲህ ይሄ ጸጉሬን የተሰራው ትሩባ ባህዲኛ ኤሪራ ይባላል ይሄ ከላይ ያረኩት ነገር ደግሞ ጥቡቆ የድሮ ልጃገረዶች ለብሶ አምሮ የሚወጡበት ጥቡቆ ይባላል ይሄ ደግሞ ከስር ያረኩት ነገር ቄጣ ይባላል ወርደ ማለት ነው ከስር ያረኩት ነገር ባህዲኛ ስናወራ ቄጣ ይባላል ይሄ እጄ ላይ ያረኩት ደግሞ ወጭታ ደግሞ ባህዲኛ ሌጭታ የድኛ ደግሞ ሴት ነው ያጫውታቻለሁ አበሻ ናቸው ተደብቀ ያላያቸው ተደብቆ ማት ወንጀል ቀጥታ ኢትዮጵያዊነና ኢትዮጵያዊነና ካንዶን ክሪም ማሳም አዋታ ፍሪ አንነ ነይ ኪያኔ ነይ ካራዱ እንደኖ ካራዱ እንደኔ ዋታ ሳል አንን ኪቪ ሳሊሲ አየነ ኮል ሃ ለልማት ተሰደዳችሁ ውድ ኢትዮጵያውያን በሙሉ ወደ ያውዴ ባል ዛሬ በእንትን በስልክ ነው እንደምትለው አበያ ፍሱ አበያ ፍሱኮ ኩሌ ኩሌ አበያ ፍሱኮ ወጭ ለየን ተታድየሲ አባሃዲ ነፈረን ዮምነ ኩሃዲ ነፈር ኢላገን ማላቧን ባድሰን ማይታከም ኢላገን ኢላገን ከበዮ ኮራሽም ኮራሽም ጉማን ለለም ከበዋ ከበዮ ውጣኩን ሀዲን ዋው ውጣኮ በያ አሉ ሐራል ሀዲሽ ቤት ታሪክ ለንተንም አባዩን ምንም መሰስ ሀዲ ታሪክ ክሮም አንተም መድኒክ ለለም አየተታ አዘቶቶስ አዘያንስ አዘምንሊክ ልጅያስ ዘውዲቶ ሀለስናስ ኤዳ ሀለ ማርያም መነሳ ደሰረለም ኤውንደንዶ አሚን ለባን ህገዝ ለባንያ ፎቀሽቱን ሰማክያካ ጣናብይሽ ምክልክ ሀዲሽ ምክ ማያዋለታ ኤ ሀዲካ አቋረ ንግዲ አዲይ አምቡሉንቲ ግን ታይቦስ ግንም ጋዳሶ ግን ኦልፍሮሽን ወላነሳ ወሻከሳ አንጌጠፋ አበጃ ኦርጋረድን ሀዲሽ ሰራኩ ኤ ሀዲካ አቋረ ይራ አቢ ገበር ያን ሀዲዮስ አሁን እንግዲህ የምንገኘው በመቻል ሜራ ነው መቻል ሜራ በጣም ደስ የሚል ቫይብ ነው ያለው ማለት ምን ዳስደስተኝ ታቃላችሁ ሰው ምንም አይሰማችሁ በቃ ግፍትር ወርወር ምናምን ያረገ ነውና የሚገበያየው እና በቃ መንገር ሰጣይ ምናምን ምንም ይሰማ ታሪክ የለም መቻል ሜራ በጣም ያበደ ደስ የሚልና ሰው በቃ አይሰማም እሺ የምን ዋጋ ቼክ አረሽ እኔ ያይብም የቆጮም አጣቃላ ቂቤም ኦኬ ሁሉ ነገር ቼክ አርጋለሁ ጨምራል ከመጀመሪያ ለዛ ትታያለሽ ወይስ እቃውን ገዛሽ ያው የግድ እንደያቀማችን እንገዛለን እንደየቤታችን እንደመጠራችን እንገዛለን ተወደደ ተብሎ አይቀርም ይከበራል አይቀርም መስቀል በጣም ከባድ በዓል ነው ለኛ ማለት ነው ከሌላው ጊዜ ምንድነው ለየት የሚያደርገው መቻል ሜራ ያው የመጨረሻ ነው መስቀልን መቻል ሜራ ማለት በቃ ምንም ከፍለፊታችን ገበያ የለም እናገኘው ነገር የለም ሜቢ እስከ ሳምንት ድረስ 15 ዝግ ነው ገበያው አይኖርም ስለዚህ ያቺ ገበያ በቃ ግድላት አጣብቂናት በቃ መገኘ መራራጥ ምትራራጥበት ሰዓት ናት ኦኬ አንድ ቀን ብቻ የሚኖርሽ ማለት ያቺን እድል ካበላሽሽ በቃ አለቀ በቃ ያመልጣህ በቃ በአልሙኒየም ቤት እንደምታሽ እነዚህን መጥያቸውን እቃዎች ሌላ ቦታ ማግኘት አትችልም ያ የባህል ነገሮች ስለሆነ ገበያው ስለአብዛኛው የሚገኝ አንታኑ ሞፎኮፎ አባይ አፊሶ አባይ ማክሬማ አፊሶ ይሄ ስንት ነው ዋጋው ነው ጥቢውን ታይብራ 150 ብር አዎ 150 ብር ጥቢውን ታይብራ ያለኒ ቡሻል ጤአል ያላ ማይና ጤውኮ ደው ኩስካሶ ሁንዲች ሙራ ከተማጉ ገጠራ ጎን ሰብኮ ካሲማ ጎነኒ ሜንቲቾ ካሰም ጎና አና ካሶ በሬ ገስታችኋል አዎ ገስተና ለስንት ገዛች ለአራት ነው የገዛነው ለአራት ትልቅዬ ናት ትንሽዬ አሪፍ ነው በሬ ይሻላል ነው ማለት ይችላል የበሬ ዋጋ ይሻላል የበሬ ዋጋ ይሻላል አባያ ፍስኩ ወይ ማፍረም ቸራ ቢሰጫ ኪዝ ዋር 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 ሜን ቢታለኩ ኦክ ሰድ ኦክ ለሚየ እንቶ ኦሎ ባጃር ሰድ ሺብር ኦክ ለሚየ ለማር ሺብር አጫት አጫት አጫት
ቡሊ አያ አግኝተናል። በጣም ነው ደስ ያለኝ። እንግዳ አቀባበል እያደረገን እና ወደ ውስጥ እየገባን ዋው! የገጠር መንገድ የሆነ ጭር ያለ ነው ደስ ያለ። አንቺ ኮንጓ ተከም መከበለማ መከበለማ እሺ ለካሃዲይስ ወለን ንሙይነስ በሽል ወላንቆም በሉዮክ እዶን ለወይኖ ኩኦስ ለኦይስን ኩተከም ለዮለስ ያሆደ ቢክነ መስቀል ቢክነ ምን መትመት ለኩሌ ያሆደ ያሆደ አቀፊ ሰከማ ማንም ሀዲይክ ካጂዮን ማን እ ያሆድ ሆ ያሆ ያሆደ ያሆደ ኦ ያሆ ኦ ቢንቾ ማረጌ አፊሴ ኦ ያሆ ካባላ ፍስታን ነምኪን ጋላተፎና ኦ ያሆ ቢንቹን ደም አፊሴ ኦ ያሆ ደሞ እንደዚህ ተብሎ ይወጋል አሳካም ኡለን ጦምቦሪን በቹቦኑ በማርኛ ቹቦ ባዲኛ ጦምቦራ እ ካሰቀይ ሰቀለ ሰቂ ጊሪን አብሰቀም እ አንደምጣ ጊሪ ያሁ አቁየት አሁን የምንገኘው እንሰት ውስጥ ነው። አታምኑም፣ ይሄ እንሰት ተፈቆ በጣም ለብዙ ፕሮዳክትነት ይቀየራል። ለምሳሌ ለቆጮ ለቡላ ምናምን በቃ ለብዙ ነገር ለቃጫነት ለሌላም ነገር ይተከሙታል። ብቻ አተካና የሚባለው ሚገርም ምግብ የሃዲያ ባህላዊ ምግብ እንግዲህ የሚሰራው ከዚህ ከእንሰት ነው እና በጣም እንሰቱ ላይክ ደስ ይላል። አታምኑም፣ በጣም ነው ደስ የሚለው ስላችሁ ይወደ ኤቨርግሪን ነው ሁሌም እና ደግሞ የሆነ ጸጥታው ጭርታው ምናምን ነገር የሆነ ፒስፉል የሆነ ስሜት አለው። ማይ ጋድ ጋይስ አልገባችሁ፣ መታችሁ ብቻ ማየት አለባችሁ። የምር ከስር እኔንም ውሰደኝ ብላችሁ ኮሜንት ያደረጋችሁትን ኔክስት ይር ይዣችሁ መጣሉ፣ አይ ፕሮሚስ ዩ። እዛ ጋር ደግሞ የአቮካዶ ፍሬዎች አሉ፣ በጣም ደሳስ የሚሉ ትንንት ዬ በቃ አሁን እዚህ በቃ ስትላከፉ ምናምን ከዚህ ቀን ጠስ አድርጋችሁ ለእንዲቼ ትሉና ለእንዲቼ ማለት ቺኳንዳ ማለት ነው። ላይክ ወርወር አድርጋችሁ እዚህ በቃ በፍራፍሬ ነው የምትለካከፉ። የሆነ ቲማቲም አንስታ ቂጧቷ ስታረግ ፍርጥ በቃ እንደዚህ ነው እዚህ ለከፋ ማለት ነው። ፒካፕ ላይ በፍራፍሬ አባት ቶሎ ጉንዳን ቆነጠጠው ጋስ፣ እዚህ ጋር ጉንዳን ቆነጠጠው የሚገርም ነው። ደግሞ ማሳ አለ እዚህ ጋር ዋ ወይኔ በረከት ገበሬዋ አኔ እሚዳዶ በኢየሱስ ውሩሌ አሜን። ውሩ ተከሙ መከከሙ ኢድምዋኡ አሜን። ኢድምዋኡ አሜን። ዘራም ማንኬ አሜን። ዘራም ማንኬ ፊተቃ አጋኮበዮ ኤሮ ምንጪ አሜን። እርግምባር ሂንጪ አሜን። ጆሉቄ አሜን። በጠከም በዮ ሆሰከም በዮ ሁንደንም ኤሮ ምንጪ አሜን አሜን። ማኪቄዲን ዋሚሾን አሜን። ያና ትምርተማ ተከማር አንጎል ፎቂዮ አሜን አሜን። ያና አማ አና ይተቃ አኒ አማ ማስ አኮመን ሆረም ኡቦይ አንቀመት ማስ እኩ የተመርኩ ኦዲም ኩ ኢን ኩሚን ኦዲም ማስ ቀረማኮ ማስ ልጉሚ ቀረማኮ ዘር እዛሊ ማሶ ቆ ማስ ክነዳፊያ አሜን። ኦ አኖ ማስ ኡማስ አፍ አሜን። አሞ ማስ ኡማስ አፍ አሜን። ሌ ማስ ኡማስ አፍ አሜን። ዘሪ ይተከማንኪ ኪኒድ መዋ እገል ክርስቶስ እገል አሜን አሜን አሜን። ዋ ማሰው እሺ እንግሊዝ ገሮና ማሰ አማም ከበላ ዲይክ ማሰ አማም ኦሞስ ምንም ደማጎና አሜን ማሰ አሜ ኢየሱስ ማሰውና አሜን ቶፔ ጣላቶ ኮኔ ኢትዮጵያ ጣላቶ ዋ ይቆና ዋ ደጋ በጦ ፍተከምስ አሜን ዋ ይገሮና አሜን ኦ ማ
መስቀል ኦማራ ሁንዲቱ ኮዮ እንቾ አበባ ሁንሙ ኮዮ ዝላ አበባ ሁንደቡ ኮዮ ከከፍስ ወይ ጌለት ጌረና ኮዮ የባባ መስከረም ተባ ኦያ ሆይ የማማ መስከረም ተባ